በ39ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት መደበኛ ስብሰባ ለመሳተፍ ለመጡ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮችና የህብረቱ የስራ ኃላፊዎች በአሁኑ ሰዓት የእራት ግብዣ እየተደረገላቸው ነው። በዝግጅቱ ላይ ከእራት ግብዣ በተጨማሪ የተላለፉ መልእክቶችን ሊነግረን ደግሞ ባልደረባችን በርናባስ ተስፋዬ በቀጥታ መስመራችን ላይ እየጠበቀን ይገኛል። በርናባስ፣ እንዴት አምሽተሃል? መረጃዎችን ብታደርሰን። ብስራትና ይሸዋ፣ በጣም ነው የማመሰግነው። የአፍሪካ ህብረት 39ኛው የስራ አስፈጻሚዎች ጉባኤ ምክር ቤት እንግዲህ በዛሬው ዕለት ውይይቱን ማድረግ ጀምሯል። የተለያዩ ሀሳቦች ሲነሱበት የነበረ ዕለት እንደሆነ ይታወቃል። ምሽቱን ደግሞ እነዚህ የውጭ ጉዳይ ሚኒስትሮች የስራ አስፈጻሚ የምክክሩ አባላት ማለት ነው፣ እንደዚሁም ደግሞ የኮሚሽን ሊቀመንበሮች እዚህ የራት ግብዣ እየተደረገላቸው ይገኛል። የወዳጅነት አደባባይ ላይ የአሁኑ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፈቂ መሐመድ፣ እንደዚሁም ደግሞ የስራ አስፈጻሚዎች ኮሚቴን እየመሩ የሚገኙት እንደዚሁ ክርስቶፍ ሉኩንዳ እርሳቸውን ጨምሮ የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች በዋና ጋባዡ የኢትዮጵያ ውጭ ጉዳይ ሚኒስትር እንደዚሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን ተጋብዘው የራት ግብዣ እየተደረገላቸው ይገኛል። አሁን ከጀርባዬ ይገኛሉ። የራት ግብዣው በወዳጅነት ፓርክ ነው እየተካሄደ የሚገኘው እና በዚህ የወዳጅነት ፓርክ ቆይታቸው ላይ ያው የደስታ ጊዜ እንዲያሳልፉ ተመኝተውላቸዋል። የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ በዋናነት እርሳቸው መልእክታቸውን አስተላልፈዋል። እዚህ የወዳጅነት ፓርክ ስንጠራችሁ ዋና ዓላማ ያደረግነው ወዳጅነታችንን እንድናጠናክር፣ ዓላማችንም የወዳጅነት ማጠናከሪያ ቦታ እንደሆነ ለማሳየት ነው የሚል ሀሳብ አንስተዋል። የወዳጅነት ፓርክ በሸገር ፕሮጀክት ውስጥ ከተካተቱ ዋና ዋና ስራዎች መካከል አንደኛው ነው። አንድ ዓመት ባልሞላ ጊዜ ውስጥ የተጠናቀቀ ትልቅ ፕሮጀክት ነው። በከተማዋ ውስጥ ውበትን ለመጨመር፣ የኑሮ ሁኔታን ለማሻሻል፣ እንደዚሁም ደግሞ የከተማዋ ቅርጽ ውጤናማ እንዲሆን ለማድረግ ከተሰሩ ስራዎች መካከል አንደኛው እንደሆነ አንስተዋል። ይህንን የወዳጅነት ፓርክ በዚህ ቦታ ላይ የአፍሪካዊ አንድነታችን በዋናነት ወዳጅነታችንን ማጠናከር የምንችልበት ታሪካዊ ሁነት እንዲሆን እንጂ ዝም ብሎ ለመዝናኛ እንዲሆን ውበቱ ብቻ እንዲታይ አድርገን አይደለም የሰራ ነው። ከውበቱ በተጨማሪ አፍሪካዊ አንድነታችንን ማጠናከሪያ እንደሆነ የሚያሳዩ ነገሮች የተካተቱበት ትልቅ ፕሮጀክት አከናውነናል። እዚህ ቦታ ላይ ስንጠራችሁ በትልቅ ደስታ ነው። እዚህ ቦታ ላይ ከኛ ጋር የምታሳልፉት ጊዜ ሁሉ ያማረ እንዲሆን እንመኛለን የሚል ሀሳባቸውን ነው ያነሱት። የአፍሪካ ህብረት እንግዲህ ትልቅ አጀንዳ አለው። የአህጉሩን በወደፊት አጀንዳው በወደፊት እቅዱ አንድ ለማድረግ እንደዚሁም ደግሞ በአንድነት የማደግን ውጥን እንደያዘ ይታወቃል። ይሄ አንደኛው ማሳያ ነው። ማድረግ እንደምንችል፣ መለወጥ እንደምንችል፣ ውበት ያለው ስራ መስራት እንደምንችል አንዱ ማሳያ ነው የሚል ሀሳባቸውን ያነሱት። በዚህ ውስጥ አፍሪካዊነታችንን ማየት እንችላለን። ስለዚህ እዚህ ቦታ ላይ የእራት ግብዣ ያከናወነበት ዋነኛው ዓላማ የወዳጅነታችን ማጠናከሪያ መሆኑን በግልጽ እንድታዩ ስለፈለግን ነው የሚል ሀሳባቸውን አንስተዋል። ያው በእለቱ በርካታ ሀሳቦች የተነሱበት የውይይት ጊዜ እንደነበራቸውም አስታውሰዋል። እንግዲህ በዋናነት ህብረቱ በርካታ ስራዎችን በጋራ መስራት እንዳለበት ይታወቃል። ስለዚህ የህብረቱን ስራዎች እነዚህ የውጭ ጉዳይ ሚኒስትሮች በዋናነት በሀገራቸውን በወከሉበት እንግዲህ ከ37 ከሚሆኑ ሀገራት የተወከሉ የተለያዩ ሚኒስትሮች ናቸው። እነዚህ ሚኒስትሮች ያነሷቸውን ሀሳቦች አጠናክረው እነዚህን ስራዎች ደግሞ በየሀገራቶቻቸው እንዲሰሩ ሀሳብ ያነሱበት ነው የሆነው። በዋናነት ኮቪድን በሚመለከት የተለያዩ ስራዎች እንዲሰሩ እንደ አህጉር ደግሞ የተጠናከረ ስራ የሚሰሩባቸው ስራዎች በተለይ ንግድን በሚመለከት የጋራ ስራ መስራት ያስፈልጋል በሚል መሪዎቹ ደግሞ በጋራ በሚመካከሩበት ጊዜ ማሳካት አለባቸው ብሎ ያሰቧቸውን የተለያዩ የውይይት ሀሳቦች እለቱን አንስተው ነበረ። አሁን በወዳጅነት ፓርክ ወዳጅነትን በሚያጠናክር መልኩ ይህንን ጊዜ በጋራ እናሳልፋለን፣ በዚህ ደስተኛ እንሆናለን ብለን እናስባለን። የሸገር ፕሮጀክት አንዱ አካል በሆነው በዚህ የምሽት ቆይታችን ያማረ እንደሚሆን ተስፋ እናደርጋለን። የአፍሪካ ህብረት እቅድ የሆነው የአፍሪካ ህብረት ፕሮጀክት ወይም አጀንዳ የአንድነታችን የወደፊት ጊዜያችን ስኬት አንዱ ማሳያ የሆነው ይኸው የወዳጅነት ፓርክ ላይ ጥሩ ጊዜ እናሳልፋለን ብለን እናስባለን የሚል ሀሳባቸውን አቶ ደመቀ መኮንን አንስተዋል። እንግዲህ በምሽቱ እነዚህ የ37 አፍሪካ ሀገራት ሚኒስትሮች
የህብረቱን ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ የወቅቱን የስራ አስፈጻሚዎች ሊቀመንበር እንደዚሁ የዲሞክራሲያዊት ሪፐብሊክ ኮንጎ የአሁን ላይ እርሳቸው ናቸው በሊቀመንበርነት የሚመሩት ክርስቲን እንደዚሁ ሉኩንዳ እሳቸውን ጨምሮ በርካቶች እየተሳተፉበት ይገኛሉ። ያለው ሁኔታ እስካሁን ድረስ ይህንን ይመስላል። የሸዋና ብስራት አመሰግናለሁ። በርናባስ ለዘገባው እናመሰግናለን።